የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ ናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን መንግስት የሰላም ስምምነቱን መሰረት በማድረግ የሚጠበቅበትን ሀላፊነት እየተገበረ ነው ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ አስታወቁ በኢትዮጵያ በተፈጠረው ቀውስ ያተረፈው የኤርትራ መንግስት ብቻ ነው አሉ ጀኔራል ጻድቃን ገብረትንሳይ በዘመነ ካሴ ክስ ጉዳይ ላይ ብይን ለመስጠት ለህዳር 16 ተለዋጭ ቀጠሮ ተሰጠ በጊዜያዊነት የገቢዎች ሚኒስትር የነበሩት ወይዘሮ አይን አለም ንጉሴ ሚኒስትር በመሆን ተሾሙ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን መንግስት የሰላም ስምምነቱን መሰረት በማድረግ የሚጠበቅበትን ኃላፊነት እየተገበረ ነው ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ አስታወቁ የኢትዮጵያ መንግስት የፕሪቶሪያውንስ የሰላም ስምምነት መሰረት በማድረግ የሚጠበቅበትን ኃላፊነት በተሟላ መልኩ እየተገበረ ነው ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰትሉ አስታውቀዋል አዎንታዊና ዘላቂ ሰላም የሚመነጨው ከውስጣዊ ፍላጎታችን ነው ያሉት ሚኒስትሩ ውሳጣዊ ፍላጎታችንን ወደ ውስጥ መመልከት ቁስላችንን በማከም የህዝቦች እኩል ተጠቃሚነትን አንድነት ማረጋገጥን ማዕከል የሚያደርግና ከነዚህ ግቦች የሚመነጭ ትልቁን አላማና የወደፊቱን ተስፋ የሚመለከት ከሆነ በእርግጥም ለአዎንታዊ ሰላም ለአዎንታዊና ዘላቂ ሰላም መቆማችንን ያስረዳል ብለዋል በዚሁ አግባብ መንግስት የፕሪቶሪያውን የሰላም ስምምነት መሰረት በማድረግ የሚጠበቅበትን ኃላፊነት በተሟላ መልኩ እየተገበረ ይገኛል ያሉት ሚኒስትሩ አቅም በፈቀደና አጋር አካላት ማቅረብ በቻሉት መጠን የሰብአዊ እርዳታና መድኃኒት በሁሉም አቅጣጫ ወደ ትግራይ ክልል እንዲገባ እየተደረገ መሆኑንም ገልጸዋል መሰረታዊ አገልግሎቶችን ለማስጀመር በየሴክተሮቹ የሙያተኞች ቡድን ርብርብ እያደረገ እንደሚገኝ የገለጹት ሚኒስትሩ በአንዳንድ አካባቢዎችም አገልግሎት መስጠት መጀመሩን ጠቁመዋል ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በየደረጃው ያሉ የመንግስት የስራ ኃላፊዎችም ሆኑ ብዙሀን መገናኛዎች በጥብቅ የሰላም ስምምነቱን መርሆች አክብረው እንዲንቀሳቀሱ እየተደረገ መሆኑንም ጨምረው አስታውቀዋል ይህ የመንግስት ተጨባጭ ጥረትና ፍላጎት በሌላኛውም ወገን በስምምነቱ መረ መሰረት ይበልጥ ወደ ተግባር መቀየር ይኖርበታልም ብሏል። ሚኒስትሩ በማህበራዊ ትስስር ገጻቸው መልእክት በኢትዮጵያ በተፈጠረው ቀውስ ያተረፈው የኤርትራ መንግስት ብቻ ነው አሉ ጀኔራል ጻድቃን ገብረትንሳኤ በኢትዮጵያ በተፈጠረው ቀውስ ያተረፈው የኤርትራ መንግስት ብቻ ነው ሌላው ሁሉም ከስሯል ሲሉ የህወሀት ተደራዳሪ የሆኑት ጀኔራል ጻድቃን ገብረ ትንሣኤ አስታውቀዋል ወደ ሰላም ከገባ በኋላ ሁሉም ነገር በአጭር ጊዜ ይደረጋል ማለት ሳይሆን የሽግግር ጊዜ ያስፈልጋል ያሉት ጀኔራል ጻድቃን በፌዴራል መንግስትና በህወሀት መካከል የተደረሰው የሰላም ስምምነት በኢትዮጵያም ሆነ በአፍሪካ ቀንድ የኃይል አስተላለፍ ላይ ለውጥ ሊያመጣ እንደሚችል ተናግረዋል በሀገሪቱ ላይ የደረሰው ኢኮኖሚያዊ ፖለቲካዊ ና ማህበራዊ ቀውስ ትልቅ ችግር እንደሆነ የገለጹት ጀኔራል ጻድቃን የሰላም ስምምነቱ ተግባራዊ ከሆነ በኢትዮጵያ ብሎም በአፍሪካ ቀንድ የኃይል አስተላለፍ የመቀየር ብቃት አለው ብለዋል የህወሀት ማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳ በኩላቸው። የሰላም ስምምነቱ ትልቅ ፈተና የኤርትራ ሰራዊትና የአጎራባች ክልል ኃይሎች ወደ ትግራይ መግባት ነው ሲሉ ትላንት በጋራ በሰጡት መግለጫ ተናግረዋል በዘመነ ካሴ የክስ ጉዳይ ላይ ብይን ለመስጠት ለህዳር 16 ተለዋጅ ቀጥሮ ሰጠ ዘመነ ካሴ በባህር ዳርና አካባቢው ከፍተኛ ፍርድ ቤት ትናንት ህዳር 122015 በድጋሜ በድጋሚ ቀርቧል ዘመነ ካሴ በአንድ ቀን ውስጥ ሁለት ጊዜ ችሎት የቀረበ ሲሆን ትናንት ህዳር 12 ከሰዓት በባህር ዳር ከተማና አካባቢው ከፍተኛ ፍርድ ቤት ቀርቦ ቀጠሮ ሰጥቶበታል ጠዋት በነበረው ችሎት የዘመነ ካሴ ጠበቃዎች የክስ መቃወሚያ ማቅረባቸውን ተከትሎ አቃቢ መልስ ለመስጠት የክስ ችሎት ለማሰማት ጊዜ ይሰጠኝ ሲል መጠየቁን ተከትሎ ነበር ለከሰዓት ቀጠሮ ተሰጥቶ የነበረው በዚህም መሰረት በከሰዓት ችሎቱን ያየው ፍርድ ቤቱ የዘመነ ካሴን የክስ ጉዳይ ብይን ለመስጠት ለህዳር 16 ተለዋጅ ቀጠሮ በመስጠት ችሎቱን ዘግቷል በጊዜያዊነት የገቢዎች ሚኒስትር የነበሩት ወይዘሮ አይን ዓለም ንጉሴ ሚኒስትር በመሆን ተሾሙ ስድስተኛው የተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤውን ባካሄደበት በዛሬ ሁለት ጠቅላይ ሚኒስትር አብይ አህመድ የገቢዎች ሚኒስትር በመሆን እንዲሾሙ ያቀረቧቸውን ወይዘሮ አይን ዓለም ንጉሴን ሹመት መርምሮ አስጥርቋል የቀድሞ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የኢኮኖሚ ክላስተር አስተባባሪ ኃላፊ የግብርና ሚኒስትር ሚኒስትር ዲኤታ ና በዩኒቨርሲቲዎች መምህር የነበሩት ወይዘሮ አይን ዓለም ንጉሴ የገቢዎች ሚኒስትር እንዲሆኑ በሚል ሹመት ተሰጥቷቸዋል ጊዜያዊነት በሚኒስትርነት ቦታው ሲሰሩ የነበሩት ወይዘሮ አይን አለም የመጀመሪያ ዲግሪያቸውን በቢዝነስ ማኔጅመንት ሁለተኛ ዲግሪያቸውን ቢዝነስ አስተዳደር እንዲሁም ከባለሙያነት እስከ አመራርነት በተለያዩ የስራ ኃላፊነቶች የሰሩ መሆናቸውን በህዝብ ተወካዮች ምክር ቤት የመንግስት ተጠሪ አቶ ተስፋዬ ፔልጅጌ ሹመቱን ለህዝብ ተወካዮች ምክር ቤት ባቀረቡበት ወቅት መናገራቸውን ብስራት ሬዲዮ ዘግቧል ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት